በእኛ ሀገር ያለው ልፈፋ ጨው ተጠቀሙ ነው ምክንያቱ ምንድነው ምክንያት አለው እሱ አሁን ለምሳሌ ምን ያህል ተጠቀሙ ተብሎ የማይነገር ነው አንደኛ ምንድነው ይሄ ቀድም ያልኩሽ የድብቅ ረሃብ አንዱ ችግሩ አዮዲን ነው የአዮዲን እጥረት አለ አዮዲንን እኛ ባህር ስለሌለን ወይም የባህር አክሰስ ስለሌለን ካሳና ከባህር ምግቦች ነው የሚገኘው አዮዲን በብዛት ከተራራማ አካባቢ ላይ ከመናበቅላቸው ሰብሎች ላይ አዮዲን አይገኝም ስለዚህ የኛ ምግብ በአጠቃላይ ተራራማ አካባቢ በመሆኑ የአዮዲን እጥረት አለበት የአዮዲን ደግሞ በሰውነታችን ውስጥ በጣም አስፈላጊ የሆነ በጣም ጠቃሚ ማይክሮ ኒውትረንት ብለን የምንወስደው ነው ስለዚህ ይህንን ካላገኙ አንዱ ምልክቱ አሁን ለምሳሌ ጎይተር የምንለው ነው ይሄ እንቅርት የምንለው ብሎ ከአስተሳሰብ ጋር ከብሬን ጋር ከአንጎል ጋር እድገት ጋር ከዚህ አሰራር ጋር የሚያዝ በጣም ከፍተኛ የሆነ አውዳሚ ኢፌክት ያለው ነው እሱን ለመከላከል ተብሎ ምን ይደረጋል ጨው ላይ አዮዲን ይጨመራል ጨው የአዮዲን ተሸካሚ ነው ኢትስ ቪሄክል ነው አዮዲንን ወደኛ ለማድረስ ነው ጨው የተመረጠበት ምክንያትም ሁሉም ሰው ጨው ይበላል ስለሚባል ነው እንደዚህ አሁን ሲመጣ ደግሞ ሰው ጨውን በለከት አይደለም እየተጠቀመ ያለው ያ ነው አደጋ ያመጣ ያለ ጨው ምንድነው አሁን ኢሚዲየት ኮዙ ጨው መጀመሪያ የሚመጣው ብለድ ፕሬሸር ያገኛል ማንንም ሰው ያ ብለድ ፕሬሸር ከምን ጋር የተያያዘ ነው ከኩላሊት ጋር የተያያዘ ነው የኩላሊት በሽታ ከዲ ኩላሊት ደግሞ ጨውን ወይም በሰውነታችን ውስጥ ያለውን የጨውን ባላንስ የምታረግ ነው ስለዚህ ከዛ ጋር የተያያዘ ነው ብለድ ፕሬሸር ብልሽ እንደገና ወደ ሌላ ከሌላ የ30 አይነት የበሽታ አይነቶች ጋር የተገናኘ ነው በተቻለ መጠን ጨው መቀነስ አለበት ኢቭን በጥናቱ እንዳየነው ከሌላ ምግቦች የምናገኘው ጨው ለሰውነታችን በቀን የሚያስፈልገንን በቂ ነው ሆኖም ግን አሁን ባለም ላይ ጨውን ከ5 ወደ 2.5 ግራም ለመቀነስ ኡኡ እየተባለ ነው ሰውን ምላሱ ወይም ምግብ ለማጣፈጥ ይሆናል ነጋዴዎች ለብዙ ጊዜ እንዲቆይላቸው አሁን ከውጭ የሚመጡ ሰርዲኖች አሳዎች በመታይበት ጊዜ በጣም ከፍተኛ ጨው አላቸው በብዙ ምክንያት ነጋዴዎች ለትርፋማነት ሲሉ ይጨምሩታል ኪሎ የሚሆን ከሆነ ኪሎ እንዲያመጣላቸው ወይም ምግቡ ለብዙ ጊዜ ሞይስቸሩን ዞ እንዳይደርቅ ከፈለገ ጨው መደረግ አለበት ምግቡ በማይክሮ ኦርጋኒዝም እንዳይበላሽ ከፈለገ ጨው መደረግ አለበት ምግቡን ሰው በደንብ እንዲበላው ከተፈለገ ጨው መደረግ አለበት ስለዚህ ጨው የምግብን ትርፋማነት ስላመጣ የምግብ ይሄ ከውጭ የሚመጡ ምግቦች በተለይ ከጨው ጋር የመምጡ በጣም አደገኛ ሆነ ለምሳሌ ቡና ላይ ምንጨ ባለም ላይ የለም በቡናን በጨው የሚወስድ ማህበረሰብ የለም ቆሎ ጥሩ ምግባችን ነው ቆሎ አሁን በጨው የሆነ መጥቷል ወጡ ይደረጋል በተለይ ጨው የሚበዛባቸው ምግቦች ሚጥሚጣ በጨው ደንደስ በርበሬ የተወደስ ይባላል የበርበሬ አሁን ለምሳሌ እናቶችም ሲያዘጋጁ በርበሬ እንዳይለባለ ምንድነው ብዙ ጨው ነው ያን ኮንሲኩዌንስ በእኛ ላይ የሚያመጣው አደጋ አልታየም ስለዚህ ጨው መቀነስ አለበት ከ2.5 ግራም በታች መሆን አለበት አሁን ችግሩ ምን ይላል ነው እያንዳንዱ በምንበላው ምግብ ውስጥ ያለው የጨው መጠን የሶዲየም መጠን አይታወቅም ስለዚህ አሁን ኢትዮጵያውያን ይሄን ያህል ግራም ብሎ ሪኮመንድ ወይም ሳጀስት ለማድረግ በጣም አስቸጋሪ ነው ሰውነታችን በጣም ሪማርኬብል ይሆን ልዩ ያፈጣጠረው ጨው ሲበዛ እኮ ኩላሊት ትቆጣጠራለች ገብቶሻል ኩላሊት ናት የምትቆጣጠረው ሲበዛ ጨው ሲበዛ በሽንት መልክ ታስወግደዋለች ጨው ሲያንስ ደግሞ ሽንትን ኮንሰንትሬት አድርጋ እዚያው ታስቀራለች ይህንን እንግዲህ ያ ነው ያ ያመጋገብ ስርዓቱ በኩላሊት ላይ ድክመት ሲመጣ ነው ይሁሉ ድክመት ሲመጣው ለምሳሌ ጨው መወገድ ይቀራል ሽንት ጋር አይደለ እንበላ አሁን ትንሽ ሳይንሱን ጨርፌ ልንገርሽ ስለዚህ እዚያ ውስጥ እንትናችን ውስጥ ሰውነት ውስጥ ሶዲየም ተጠራቀመ ማለት ነው ሶዲየም ሲጠራቀም ውሃ ይስባል ውሃ ሲስብ የደም ቮሊዩም ይጨምራል ደም ጨመረ ደም ብዛት የሚለውን በዚህ በኩል ትክክል ሆነ ታዩልሽ ደም ግፊት ነው ደም ብዛት ማለት የደም መጠናችን እዛው ሶዲየሙን ኩላሊት ማስወገድ ስላልቻለች ጨው ውሃ ይመጣል በየሻለው ከሴሎች ይመጣል የደምን መጠን ይጨምራል ያኛው የደም መጠን እየጨመረ ሲሄድ በደም ቧንቧ ውስጥ ላይ አስቸጋሪ ግፊት ይፈጥራል ማለት ነው ከዚያም ደግሞ ልብ ላይ ሌላ አደገኛ ነገር ይፈጥራል ልብ ያን ሁሉ መግፋት አቅል ልብ በቀን ውስጥ ወደ 11 ኩንታል የሚሆን ክብደት ነው የምትገፋ በዚያ ላይ በዚያ ተጨምሩበት አስቢ በጣም አደገኛ የሆነ ነገር ነው ስለማናየው ልክ እንደሌላው ነገር ስለማናየው ውስጣዊ ህይወታዊ ፕሮሰሱ የሚታይ ቪዥዋላይዝ ይሆን እንደሌላው ነገር ምን አለ አስቸጋሪ ነገር እንደሆነ እናቃለና ከዛ ጋር እሱ ብቻ አይደል ከሁሉ በሽታ ጋር የተያያዘ ነው ከጉበት ጋር ይያያዛል ከሳምባ ጋር ይያያዛል ሁሉም የተያያዘ ነው ኢን አይዞሌሽን ኩላሊት ይባል እንጂ የኩላሊት መጎዳት በአጠቃላይ ደም የሚጣራ ሽንት የሚጣራ መርዝ ነው እኮ ማለት የኩላሊት ዋና ስራ ምንድነው መርዝን ታጣራለች ከሽንት ጋር ታዋጣ ተዳለች ደምን ነው
دمني يوسرت ياتارات ياتار يوريا مي بارون عشان تمتازوغرو مرزنو كولالي تام مالت باتك على صونا تاكسي تمرزن دالي سيسمي دركو دمن لما تارات سوريم تلك يون يتينا كوسي يامتانا بدم مسرات اللبت بدم مسرات اللبت بتلاقي كفتنياو ميدل كلاس يتبالون بتعمل ياتكاؤن ستروك يتتكاؤن يزي هزي بس تجربة من الله شو على ماله تشالن نا شو بتعمل هذا جنيا وستاوي تينا تشيني ميان نجا يمتفو يا مجا جب سرات تشينو نادمو شو يسولي يتنت وداجونو يبالل دمو زات تشين من البرار الله كذا أجر يتلام مدرسلون سويلم مدرون نجر دمو ملكك يكبروا لنا تلك نكنا كي تلك تمرت يسفل قال بتشو قد دايله